ማድረግ እየተሰራ መሆኑን የምክክር ኮሚሽኑ ገልጿል። ሀገሪቱን ከገባችበት ውስብስብ ችግር ለማውጣት የተቋቋመው ኮሚሽኑ አሁን ላይ ካንዳንድ ግጭት ካለባቸው አካባቢዎች ውጪ በተለያዩ ክልሎችና ከተማ አስተዳደሮች ህዝብን የማወያየትና ተወካዮችን የመምረጥ ስራ እየተከናወነ መሆኑን ከአሚኮ ጋር ቆይታ ያደረጉት የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ገልጸዋል። ለኮሚሽኑ ተግባራዊነትና ውጤታማነት ሁሉም ሀገር ወዳድ ኢትዮጵያውያን የበኩላቸው ሊወጡ ይገባል ብለዋል። ካሳው መንጌ ዝርዝር አለው። ብሔራዊ ምክክር በአንድ ሀገር ለረጅም ጊዜ ለግጭትና ለልዩነት መሰረታዊ ምክንያት በሆኑ የጋራ ጉዳዮች ላይ ያገባናል የሚሉ አካላት በሰለጠነ መንገድ የሚያደርጉት ውይይት ነው። ምክክሩ በዋናነት አካታች በሆነ መንገድ የተመረጡ ተዋናኞች እንደ ታሪክ፣ የመንግስት ምስረታ፣ የፌዴራሊዝም፣ የማንነትና የሰንደቅ ዓላማና በሌሎች መሰረታዊ የጋራ ሀገራዊ ጉዳዮች ላይ በጠረጴዛ ዙሪያ በመወያየት መግባባት ላይ የሚደረስበትና የውሳኔ ሀሳብ የሚያስቀምጡበት መንገድ ነው። በዓለም ላይ ከ40 በላይ ሀገራት ችግር በገጠማቸው ወቅት ብሔራዊ ምክክርን የችግር መውጫ መንገድ ለማድረግ ጥረት አድርገዋል። አንዳንዶቹ የተሳካላቸው ሲሆን አንዳንዶቹ ደግሞ በውጭና በፖለቲካ ጣልቃ ገብነት እንዲሁም የሀገሪቱ መሪዎች የራሳቸውን ፍላጎት ማንጸባረቃቸው ውጤታማ እንዳይሆኑ አድርጓቸዋል። ለአብነት ኬንያ፣ ሩዋንዳና ደቡብ አፍሪካ የተሳካ የምክክር ኮሚሽን ካደረጉ ሀገራት ውስጥ ይጠቀሳሉ። አብዛኛዎቹ ወደ ስምምነት፣ ጥቂቶቹ ደግሞ ያለ ስምምነት፣ መካከል የሚገኙ ደግሞ ስኬት ላይ የተደረሰበት ነው። ነገር ግን በጣም በግልጽ ኬዝ ባይ ኬዝ ብናነሳ ግልጽ ሊሆን ስለምችል የመንና ሱዳን የመውደቅ ምሳሌዎች ናቸው። የየመንን አስቀድመን ብንወስድ የመን አንድ ጊዜ አይደለም ምክክሩ የተካሄደው፣ በጣም ብዙ ጊዜ ነው። ሰው የሚያነሳው የ2015 ብቻ ነው። 1960ዎቹም 80ዎቹም 90ዎቹም ተከናውነዋል። እና የ2015ቱ በተለይ ደግሞ ያልተሳካበት መሰረታዊ ምክንያቱ የውጭ ጣልቃ ገብነት ስለነበረ ነው። ኢትዮጵያ ማንነትን፣ ቋንቋን፣ ህገ መንግስታዊና ታሪክን መሰረት ባደረጉ ጉዳዮች የፖለቲካ አለመረጋጋት ውስጥ ከገባች ቆይታለች። ችግሩን ለመፍታትም አካታች ሀገራዊ የምክክር ኮሚሽን የካቲት 14 2014 ዓ.ም በህዝብ ተወካዮች ምክር ቤት መቋቋም ይታወሳል። አካታችነት፣ አሳታፊነትና ታማኒነትን መሰረት አድርጎ የተቋቋመው ኮሚሽኑ በሂደቱ የህዝብ ተሳትፎ፣ ተቋማትና ማህበራት፣ መንግስት፣ የፖለቲካና የሀሳብ መሪዎች፣ የፖለቲካ ፓርቲዎችና ዲያስፖራው ማህበረሰብን ተሳታፊ ያደርጋል ተብሏል። የምክክር ኮሚሽኑ አሁን ላይ የተለያዩ ሂደቶችን አልፎ በተለያዩ የሀገሪቱ አካባቢዎች ህዝብን የማወያየትና ተወካዮችን የመምረጥ ስራ እየሰራ መሆኑን ኮሚሽነር ዶክተር ዮናስ አዳዬ ገልጸዋል። በክልል ደረጃ ለሚካሄደው ሀገራዊ ምክክር የተሳታፊ ልየታ በሰባት ክልሎች አድርገናል ወይም በአምስት የመስተዳድር እና ሁለት ከተማ መስተዳድሮች በአጠቃላይ ሰባት ናቸው። ማለትም በሲዳማ፣ ደቡብ ምዕራብ ኢትዮጵያ፣ በቤኒሻንጉል ጉሙዝ ጀስቲስ ነት ስንነጋገር የተካሄደ ያለው፣ በጋምቤላ፣ እዚሁ አዲስ አበባ፣ ድሬዳዋ፣ ሀረር፣ በእነዚህ ተከናውኗል። አፋርን በአሁኑ ሰዓት እዚሁ እኛ እያለን እኛ ወገኖች ይዘው እያከናወኑት ነው ያሉት እና እንደ ሰባት ሰን ወደ ስምንት ነዘጠኝ ከፍ እያለን ያለው የሚቀሩን ጥቂት ናቸው። ከእንግዲህ ወዲህ ወደ ትግራይና አማራ እንደዚሁም ኦሮሚያ አንዳንድ ክፍሎች መድረስ ነው የሚቀረን። ኢትዮጵያን ለብዙ ሺህ ዘመናት በአንድነት አስተሳስሮ ያኖራት ሀገር በቀል አማራ ክልልን ጨምሮ በሀገሪቱ በአንዳንድ አካባቢዎች ያለው ግጭት ከታች ያለውን የህብረተሰብ ክፍል ለማግኘት አስቸጋሪ አድርጎታል የሚሉት ዶክተር ዮናስ ሀገር በቀል እውቀትን መሰረት ማድረግ ኢትዮጵያን ለብዙ ሺህ ዘመናት አብሯት አያይዞ አንድ ነን አንድ ሀገር ነን እንድንል እኛም በኩራት እንድንናገር ያደረገን የአባቶቻችን እናቶቻችን ብሂል ነው። ያ ብልሃት ነው። ሀገር በቀል እውቀቱ ነው። በየአካባቢው ለሚፈጠረው ችግሮች እንደ አካባቢው ተጨባጭ ሁኔታ ይሰጡት የነበረው መፍትሄ ሀሳብ ነው። ያን ከጎን በመተው የምስራቁን ወይም የምዕራቡን ብቻ ስንል ነው ሀገራችን ውስጥ ብጥብጥ ይስነሳ የነበረው፣ ሰላም ይጸፋ የነበረው። ወደ ውስጣችን አልተመለከት፣ ወደ አማራው ክልል በአማራው ሽማግሌዎቻችን ውስጥ ያለው ጥበብ እውቀት አላየንም። ወደ ኦሮሞ ያለውን አላየንም። ወደ ደቡብ ያለውን አላየንም። ወደ ሶማሊያ፣ ወደ በምስራቁ ክፍል፣ በምዕራቡ በጋምቤላ እና ሪሰርች የሰራሁት ጋምቤላ እና ቤኒሻንጉል አካባቢ ነበር። እዛ የነበረው ጥበብና እውቀት ከጥንት ከግሪክ እውቀቶች የማያንስ ነው፣ በሀገራችን ውስጥ ያለው በአጠቃላይ። ስለዚህ ሀገራችን ውስጥ እንስማ፣ ህዝባችን እንስማ።
شماغلو شاچن انسما بوتا انستاچ ሃይማኖት መሪት ቦታ እንስታ የሀገራው የምክክር ኮሚሽኑ ውጤታማ እንዲሆንና ለነገ ትውልድ የምትተላለፍ ሰላማዊ ተረጋጋጭ ሀገር ለማቆየት ሁሉም አካል ከልብ በመነጨ እምነትና ፍላጎት ሊሰራ ይገባልም ብለዋል። የልብ ህክምና